ወደ ቀጣዩ ዝርዝር ዘገባችን አለፍን አለም አቀፍ ሰብአዊ መብት ተቋማት የሆኑት አምነስቲ ኢንተርናሽናል ና ሂማን ራይትስ ዎች በሰሜን ኢትዮጵያው ግጭት ና ሰብአዊ መብቶች ጥሰት ላይ በ240 ገጾች ሰንደው ያወጡትን የጣምራ ምርመራ በ በኢትዮጵያ በኩል እየተሰጡ ያሉ ምላሾችን የምናነሳበትን ዘገባ ነው የምናገኘው በቀኑ የአዲስ ነገር ጥንቅራችን ጠቁመናችሁ እንደነበረው ተቋማቱ በዚህ ሪፖርታቸው ከሰሜን ኢትዮጵያው ጦርነት ጋር በተያዘ ምዕራብ ትግራይ ሲሉ በጠቀሱት አካባቢ ተፈጽሟል የውላቸውን የሰብዊ መብት ሰቶች ዘርዝረዋል በዚህም በአካባቢው በሰብዊነት ላይ ከሚፈጸሙ ወንጀል እስከ ጦር ወንጀል ድረስ ተፈጽመዋል ሲሉ የከሰሱ ሲሆን ለዚህ የተቋማቱ ወንጀላ በኮሚኒኬሽን አገልግሎት በኩል ምላሽ የሰጠው የኢትዮጵያ መንግስትም የማልቀበላቸው ክሶች እንዳሉ ሁሉ የምመረምራቸው ጉዳዮችም ይኖሩኛል ብሏል በተመሳሳይ የኢትዮጵያ ሰብአዊ መብቶች ኮሚሽንም ጉዳዩን አስመልክቶ ያወጣው መግለጫ አለ አድማሱ የሁሉንም ተቋማት ሀሳብ አካቶ ተከታዩን ዝርዝር ዘገባ አሰናድቷል አምነስቲ ኢንተርናሽናል እና ሁማን ራይትስ ዎች የተሰኙ ዓለም አቀፍ የሰብአዊ መብት ተቋማት ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ምዕራብ ትግራይ ሲሉ በጠሩት ስፍራ የዘውግ ማንነትን በለየ መልኩ በዜጎች ላይ የተለያዩ አይነት ሰብአዊ ጥሰቶች ተፈጽመዋል ብለዋል ከ15 ወራት በላይ በመውሰድ ከ400 በላይ የሚሆኑ በሱዳን የሚገኙ ተፈናቃዮች በሪፖርቱ ምዕራብ ትግራይ ተብሎ በተጠቀሰው አካባቢ የሚገኙ ሰዎችን አነጋግረን ሰራ ነው ባሉት የምርመራ ሪፖርት ከፈረንጆቹ 2020 ጀምሮ የአማራ ክልል የጸጥታ አካላት የዘውግ ማንነትን የለየ ጥቃት ፈጽመዋል ሲሉ ኮንነዋል አክለውም የኢትዮጵያ መንግስት ባለስልጣናት በአካባቢው መረጋጋት እንዳይኖር የትግራይ ተወላጆች ከአካባቢው እንዲፈናቀሉና ማንነትን መሰረት ያደረገ ግድያ እንዲፈጸም ተባብረዋል ሲሉም ወቀሳ ያቀርባሉ ሪፖርታቸው አያይዞም በአካባቢው ሰብአዊ ድጋፍ በውል እንዳይደርስ ተደርጓል ያለ ሲሆን በዚሁ አካባቢ ለሚኖሩ የትግራይ ተወላጆችም መንግስትና አጋር አለም አቀፍ ተቋማት ደህንነታቸውን ሊያስጠብቁ እንደሚገባ አሳስቧል ይህንን ተከትሎ ታዲያ የኢትዮጵያ መንግስት ባወጣው መግለጫ ማስታወቂያ በውልቅ አይት ላይ ትኩረቱን ያደረገውን የተቋማቱን ሪፖርት ይዘት በጥንቃቄ እየመረመረ እንደሚገኝ አስታውቋል የዘር ማጽዳት የጦር ወንጀልና በሰው ልጆች ላይ የሚፈጸሙ ወንጀሎች የተመለከቱ ክሶችን ያቀረበ ሪፖርት መሆኑን በመጠቆምም መንግስት የሰብአዊ መብት ጥሰት የፈጸሙትን ሁሉ ተጠያቂ ለማድረግ የኢትዮጵያ ሰብአዊ መብት ኮሚሽን ና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽፈት ቤት የጋራ ምርመራ ውጤቶችን ተከትሎ የሚኒስትሮች ግብረ ኃይል መቋቋሙን አስታውቋል ይህ በእንዲህ እንዳለ ግን ሁለቱ ተቋማት ጉዳዩን ለመመርመር የተጠቀሟቸውን በርካታ ፖለቲካዊ ጉዳዮች ትክክለኛነት ላይ መንግስት ጥያቄ እንዳለው እንዲሁም የውስጥ ወሰን ጉዳዮች ሊታዩ ከሚገባቸው በላይ ያየ ሲልም መንግስት ሪፖርቱን ኮንኖታል በተጨማሪም የአምነሲቲ ና የሂማን ራይትስ ዎች ምርመራ በተገቢ ጥንቃቄ አለመፈጸሙን ጠቁሞ በፍጹም ተቀባይነት የሌለው ሲል ተችቶታል ይሁንና መንግስት በመግለጫው የሪፖርቱ ብሄር ተኮር ይዘት እንደሚያሳስበው ጠቁሞ አንዱን ወገን ለማስደሰት በሚሞከርበት ጊዜ ውንጀላውን ተመጣጣይ ባልሆነ መንገድ የሚከፋፍል ይመስላልም ብሎታል በኩል አንድን ቡድን ብቻ መውቀስ ለሰባዊ መብት መከበር መከበርና ለሰላም መስፈን አይበጅም የሚለው የኢትዮጵያ መንግስት ሪፖርቱ የተመሰረተው በአብዛኛው ለአንዱ ቡድን ብቻ ቀረቤታ ባላቸው እማኞች ወይም ምስክሮች ላይ መሆኑም ሚዛናዊነቱን እንዲያጣ አድርጎታል ባይ ነው የሆነ ሆኖ መንግስት ሁሉንም የሰባዊ መብት ጥሰት ክሶችን በጥልቅ በመመርመር ያገኘውን ውጤት ለህዝብ ይፋ እንደሚያደርግ ያስታወቀ ሲሆን የውጭ ጉዳይ ሚኒስትርም ይህንኑ የመንግስት ኮሚኒኬሽን አገልግሎትን መግለጫ በእንግሊዝኛ ቋንቋ አውጥቶታል በሌላ በኩል የኢትዮጵያ ሰብአዊ መብቶች ኮሚሽን በምክትል ኮሚሽነሯ ራኪ መለስ አማካኝነት ጉዳዩን አንስቶ ምላሽ የሰጠ ሲሆን የሰብአዊ መብት ተቋማቱ በርቀት የሚደረግ ምርመራ ውስንነቶችና አንዳንድ የቋንቋ ልዩነቶች የተስተዋሉበት ሪፖርት ስለመሆኑ ጠቁሟል ይህም ሆኖ ግን ሪፖርቱ ከማይካድር አድር አንጻር በትግራይ ሚሊሻና ፖሊስ ድጋፍ እንዲሁም ሳምሪ በተሰኘው ቡድን በአማራ ክልል በንጹሃን ላይ የተፈጸመውን ግድያና መፈናቀል መዳሰሱ እንዲሁም የአማራ ልዩ ሀይል ሚሊሻና ፋኖ ቡድን የትግራይ ተወላጆች ላይ ያደረሱት ጥቃትና ህገወ ለውጥ መጠነ ሰፊ ማፈናቀልን የሚገልጹ የሪፖርቱ ግኝቶች ቀደም ሲል ኢሰመኮ ከተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽፈት ቤት ጋር ተባብሮ ከሰራው የጣምራ ምርመራ ጋር ተመሳሳይ ናቸው ብለዋል በሁሉም ወገኖች የተፈጸሙ ግድያና የማፈናቀል ተግባራት የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ሊሆኑ ይችላሉ ሲሉም ምክትል ኮሚሽነሩ አገልጸዋል አያይዘውም የጣምራ ምርመራ ሪፖርቱ ምክራ ሀሳቦች ተግባራዊ እንዲደረጉ ሁሉም ወገኖች ተጨማሪ መፈናቀል ሊያስከትሉ የሚችሉ እርምጃዎችን ከመውሰድ እንዲቆጠቡ የውስጥ ውስጥ ተፈናቃዮችም በፈቃደኝነት ወደ ቀያቸው እንዲመለሱ አስተማማኝና ደህንነቱ የተጠበቀ ሁኔታ እንዲፈጠር ብሎም የወልቃይ ጠገደ የተራዘመ የመሬት ውዝግብ በዘላቂነት ልባት እንዲያገኝ አሳስበዋል በተመሳሳይ ሰብአዊ መብት ኮሚሽን ግጭት በሚስተዋልባቸው የትግራይ አፋርና የአማራ ክልል አካባቢዎች የተፈጸሙ ሰብአዊ ጉዳቶችን የማጣራት ስራውን አጠናክሮ እንደሚቀጥል ገልጸው በአካባቢዎቹ ሰላም እንዲሰፍንና አገልግሎት ሰጪ ተቋማትም ዳግም ወደ ተግባራቸው እንዲመለሱ ጥሪ አቅርበዋል በሌላ በኩል የትናንቱን ሪፖርት ካዘጋጁት አንዱ ሆነው የሆነው ሁማን ራይትሶች ከዚህን ቀደም በኢሰመኮና በተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽፈት ቤት የተሰራው የጣምራ ሪፖርት ላይ አስተያየት የሰጠ ሲሆን በግኝታችንም ውስጥ በርካታ ቁልፍ ልዩነቶች አሉም ብሏል በጣምራ ሪፖርቱ ላይ በትግራይ ተወላጆች ላይ ስለተፈጸመው ግፎችና የማሸበር ድርጊቶች ብዙም አልተጠቀሰም ያለ ሲሆን መርማሪዎቹ በጸጥታ ስጋትና በአስተዳደራዊ ጉዳዮች ሳቢያ ሳንካ ገጥሟቸው ስለነበር የጥናቱ ግኝት ሁሉን አቀፍ አልነበረምም ባይ ነው አክሎም የጥናት ቡድኑ ወደ ትግራይ ክልልና ወደ ሱዳን የስደተኞች ጣቢያ ቀና የጎበኛቸው ቦታዎች ዳንሻ ማይካድራ ና ሁመራ ከተሞች ብቻ በመሆኑ በመረጃ ጥረት ሳቢያ አመን ሲቲ ና ሁማን ዎች ከሰሩት ምርመራ ጋር ውጤቱ እንዲለያይ እንዳደረገውም ጠቁሟል በመጨረሻም የአምን ሲቲ ና የሁማን ዎች ሪፖርት እስከ ፈረንጆቹ ዲሴምበር 2221 ያለውን የሚያጠቃልል ሲሆን የኢሰመኮ የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽፈት ቤት ጥናት ደግሞ ከፈረንጆቹ ኖቬምበር 2020 እስከ ጁን 2021 ብቻ ያለውን የያዘ በመሆኑ የአምስት ወራት ልዩነት አለው ብሏል በነገራችን ላይ ተመልካቾቻችን በዚህ የሰብአዊ መብት ጥሰትና ሰቆቃ ጉዳይ ላይ በዚህ ሳምንት የጎንደር ዩኒቨርሲቲ አጠናው የተባለ ሪፖርትም ይፋ ሆኖ ነበር በዚህ ሪፖርትም በወልቃይ ጠገዴ ጠለምት የዘውግ ማንነትን መሰረት ያደረጉ ግድያዎች የተፈጸሙባቸው በርካታ የጅምላ መቃብሮች መገኘታቸው መገለጹ የሚታወስ ነው